የምባዞ አዞ እየበላ ያለቅሳል። በሀገራችን ኢትዮጵያ ያሉ ፖለቲከኞችም ካዞ ቢበልጡ እንጂ አያንሱም። ትናንት አባቱና እናቱ ያሳደገችውን ልጅ ቅጥፍ አድርገው በልተው ዛሬም ከዛው ላይ ናቸው። እንደ ትናንቱ ቁም አደሮች ናቸው። የዘመኑና የወቅቱን ፖለቲካ አልዋጁም። ፖለቲካ በፍልጥ እንጂ በፈሊጥ አይገባቸውም፣ አልገባቸውም። ትናንትም ዛሬም ነገም የቁልቁለት ጉዞ መምህራቸው ድንቁርና ነው። ጎጇቸው ብሔርና ጎሳ ነው። ትልቁ መሳሪያቸው ቋንቋ ነው። ከወለጋ ከአድዋ ከጎንደር ከአምቦ ውጭ የሐሳብ ፍንጭም ብልጭታም የለም። ስለ ኢትዮጵያ ማሰብም ሆነ ማውራት ትልቅ ኃጢአት ነው፣ ውግዘትም ነው። የዘመኑ ቋንቋ ኢትዮጵያ ሲኦል ገብተንም ቢሆን እናጠፋታለን የሚል ነው። ይህ የኢትዮጵያ ፖለቲከኞች የወቅቱና ዘመነኛው የአውርቶ አደርና የሆድ አደር የእይታ መነጽር ነው። የእሳት ልጅ አመድ ነው ነገሩ። ግን ኢትዮጵያ የዛሬ ቋንቋ አውርቶ አደርና ሆድ አደር መነጽር ብቻ አይደለችም። ኢትዮጵያ ከዚህ በላይ ናት። ኢትዮጵያ ረጅም ታሪክ ያላት፣ በደምና በእንባ የተጻፈች ትውልድ ያላት፣ በጋሻና በጦር በፈረስና በሰነድ በክብርና በጽናት የቆመች የአቢሲኒያ ምድር ናት። የአቢሲኒያ ገናናነት አቢሲኒያ ስትነሳ የተራራው ጫፍ ይመሰክራል፣ የሸለቆው ጥልቀት ይናገራል፣ የጥንቱ መንገድ ይመሰክራል። የአቢሲኒያ ገናናነት በወርቅ ብቻ አልተለካም፣ በቤተ መንግሥት ግን ብቻ አልተመዘነም። በሰነድ በጦሯ በጋሿ በፈረሷ በጀግንነቷ በእናቶችና በአባቶች ደም ተመዝኗል። የኢትዮጵያ ወይም የአቢሲኒያ ሰነድ በእጅ የሚይዙት ብረት ብቻ አልነበረም፣ የነጻነት ምልክት ነበር። ጦሯ የደንበር ጠባቂ ነበር። ጋሻዋ የእናት አገር መከታ ነበር። ፈረሷ የአቢሲኒያ ፈረስ ሲጋለብ አቧራው ይነሳ ነበር። የጦር ከበሮ ሲመታ የተራራው ድምፅ ይመስል ነበር። ጋሻው ሲተከል ጦሩ ሲነሳ የአቢሲኒያ ልጅ ይቺ አገር የኔ ናት ብሎ ከፊት ይቆም ነበር። ያ ዘመን በቀላሉ አልመጣም። ያ ክብር በቀላሉ አልተሰጠም። ያ ስም በንግግር ብቻ አልተገነባም። በትግል ነበር፣ በመስዋዕትነት ነበር፣ በጀግንነት ነበር፣ በእናት እንባና በልጅ ደም ነበር። ስለዚህ ዛሬ አንዳንዶች ኢትዮጵያን በጎጆ ውስጥ ለመዝጋት በብሔርና በጎሳ ውጭ በመነጽር ብቻ ለማየት በቋንቋ ቃል ለመለካት ቢሞክሩም ኢትዮጵያ ከነዚህ አስተሳሰብ በላይ ናት። አቢሲኒያ ከጎጆ በላይ ናት፣ ከብሔር በላይ ናት፣ ከጎሳ በላይ ናት፣ ከአንድ ቀን ፖለቲከኛ በላይ ናት፣ ከአንድ ትውልድ ስልጣን በላይ ናት። የአዞ እምባ እየበላ ያለቅሳል። ነገር ግን የአቢሲኒያ እምባ የምስክር እምባ ናት። አንድ እናት ልጇን ስታጣ እንባዋ ይወርዳል። አንድ አባት ልጁን ሲያጣ ልቡ ይሰበራል። አንድ አገር ልጆቿን ስታጣ ታሪኳ ይጮኻል። ስለዚህ የአዞ እምባ ከእናት እምባ ጋር አታመሳስሉ። የሆድ አደርን እንባ ከሀገር ፍቅር ጋር አታመሳስሉ። የፖለቲካ ትርፍን ከኢትዮጵያ ክብር ጋር አታመሳስሉ። ዛሬ የሚያስፈልገን የቁልቁለት ጉዞ አይደለም። የትናንቱ ቁም አደርነት መንገድ አይደለም። የጎጆ ግድግዳ ውስጥ ተዘግቶ ዓለምን ማየት አይደለም። ዛሬ የሚያስፈልገን ሐሳብ ነው፣ እውቀት ነው፣ ርቀት ያለው እይታ ነው። ኢትዮጵያ ከዚህ በላይ ናት። የአቢሲኒያ ጦር በታሪክ ውስጥ ቀርቷል። ገሻዋ በታሪክ ውስጥ ቀርቷል። ፈረሷ በታሪክ ውስጥ ቀርቷል። ሰነዷ በታሪክ ውስጥ ቀርቷል። ነገር ግን የአቢሲኒያ መንፈስ አልቀረም። ያ መንፈስ አገርን ከጎጆ የሚያስበልጥ፣ ታሪክን ከአንድ ትውልድ የሚያስረዝም፣ ኢትዮጵያ ከዛሬ ችግር በላይ የሚይዝ መንፈስ ነው። ስለዚህ የምባዞ ይበቃል። እየበላ የሚያለቅስ ፖለቲካ ይበቃል። የቁልቁለት ጉዞ ይበቃል። የድንቁርና መምህርነት ይበቃል። የጎጆ ፖለቲካ ይበቃል። የብሔርና የጎሳ መነጽር ይብቃ።